ሰላም ጠና ይስጥልኝ የኦሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሁሉም ሰው በራሱ እውነት የሚለውን ተከታታይ ክፍል ይሆናል። የዛሬው ክፍላችን ሶስተኛ ክፍል ደርሰናል። ዛሬ የምንማረው ደግሞ እነዚህ ባህልና ወግ ከየት መጡ? ማንስ አመጣቸው? ለምንስ አላማ ወደዚህ ወደ እያንዳንዳችን ግለሰቦች እንዴት መጡ? የሚሉትን በቅደም ተከተል እንማራለን ማለት ነው። እንግዲህ እነዚህ ባህሎች፣ ወጎች፣ ሃይማኖቶች ወዘተ የሚባሉት ነገር በሙሉ የተመሰረቱ በሙሉ በአንድ ግለሰብ ሰው ወንድ ወይም ሴት ብቻ ነው ማለት ነው። ለዚህ እነዚህ መሰረቶች ሰዎች ለምን ዓላማ መሰረቷቸው? ለምንስ ምክንያት እነዚህ ነገሮች ሊሆኑ ቻሉ? እኛስ እነዚህን ባህልና ወግ የምናደርጋቸው ዋና ሚስጥርስ ምንድን ነው? በእውነት እነዚህ ነገሮችስ እውነት ናቸው ወይስ ውሸት ናቸው? የሚሉትንም አብረን የምንማረው ነው ማለት ነው። እንግዲህ ብዙ አይነት ባህል ወግ አለ። እንግዲህ በዚህ ትምህርት ምናልባት ሁሉም ነገር ላናካት እንችላለን። ነገር ግን የረሳናቸውና ያላስታወስናቸው ካሉ ይህንን ትምህርት የሚከታተሉ ሁሉ ያሏቸውን ጥያቄዎች ሁሉ በባህል በወግ በሃይማኖት ጉዳይ ያሉትን ጥያቄዎች ሁሉ እንዲጠይቁን በትህትና እንጠይቃለን ማለት ነው። እኔ ለምሳሌ የጋብቻ ወግ ባህል ልምድ አለ፣ ሰርግ አለ፣ የልጅ ልደት አለ፣ ያኗኗር አይነት ዘዴ ባህል ወግ ልምድ አለ። እነዚህ አይነት ነገሮች ሁሉ በጣም ብዙ ናቸው። የሀገር ወግ ልምድ አለ። እነዚህ ሁሉ ባህልና ወግ ልማድ ከየት መጡ የሚለውንም አብረን ያለን። ለምሳሌ በዓለማችን ዙሪያ የጋብቻ አይነቶች እጅግ በጣም ብዙ ናቸው። ብዙ አይነቶች ናቸው፣ አንድ አይነት አይደለም። ለምን? እኛ ሁላችን የሰው ልጆች፣ የአዳም ልጆች ከሆን ለምን ብዙ አይነት የጋብቻ አይነት ሊኖር ቻለ የሚለውም ትልቅ ጥያቄ ነው። እንደሚታወቀው ባለፈው ትምህርታችን ስለ ጋብቻ ጉዳይ አንድ ትምህርት ጀምረን ነበር። ነገር ግን አልጨረስነውም፣ ወደፊት የምንማረው ጉዳይ ይሆናል። ነገር ግን ከዚህ ከባህል አንጻር ስናየው ለአይሁድ ሕዝብ ባህል፣ ወግ፣ ልማድ የሚባል ነገር የለውም ብለናል። ሌሎቹ ለዓለም ሕዝቦች ግን ባህል፣ ወግ፣ ልማድ፣ ሃይማኖት ወዘተ የመሳሰሉ ነገሮች ሁሉ አሏቸው ብለናል። ስለዚህ እነዚህ ባህሎች ወይም ወጎች ደግሞ የተመሰረቱት በአንድ ግለሰብ ሰው ነው ብቻ ነው ብለናል። እነዚህ ግለሰብ ሰዎች ደግሞ የራሳቸው አመለካከት፣ እይታ ስላላቸው በነሱ እይታ አስተሳሰብ ብቻ የሚመነጭ ናቸው ማለት ነው። እነዚህ በሙሉ ያሉት በሙሉ ባህሎች፣ ወጎች፣ ልማዶች በዚህ ምክንያት እንደ አካባቢው እንደ ሰው ነገድ ወዘተ የመሳሰሉ በሙሉ ሊለያዩ ይችላል ማለት ነው። ከዚያ አሁን ለምሳሌ አንድ ሰው አንድ እይታን በራሱ አይምሮ ውስጥ ብቻ ይመለከታል። ምክንያቱም እንደሚታወቀው በአይሁድ ሕግና ስርዓት መሰረት ሁለት ሰዎች አንድን ነገር በአንድ ጊዜ ማየት አይችሉም። ምክንያቱም እያንዳንዱ ሰው የተለየ ፍጡር ስለሆነ እነዚህ ሁለት ሰዎችን አንድን እይታ ሊያውና በአንድ ጊዜ በተመሳሳይ ሰዓት በተመሳሳይ ጊዜ ሊያውቁና ሊረዱ አይችሉም።
ስለዚህ ምን ያረጋል? ያ አንድ ሰው ብቻ የሆነ ሐሳብ ያፈልቃል። በራሱ አይምሮ ውስጥ የሚታየውን እይታ ወይም ርዕዮተ ዓለም ያስባል ማለት ነው። ካሰበ በኋላ ያን ሐሳቡን በሙሉ ወይ በጽሑፍ ወይም በንግግር ወደ ሁለተኛ ሰው ከአይምሮ ውስጥ ያወጣዋል ማለት ነው። በእርሱ ዓለም እይታ ውስጥ ያለውን ነገር ወይሎች ሰዎች እይታ እንዲተላለፍ ከውስጥ ወደ ውጭ ያወጣዋል ማለት ነው። ይህንን ከውስጥ ወደ ውጭ ሲያወጣ ደግሞ ለምን እንዳየ፣ ያ ነገር ምን አይነት ጥሩ እንደሆነ ያሉትን በሙሉ ነገሮች ለዚያ ለሁለተኛው ክፍል ሰው ያስረዳል ማለት ነው። ያ ሰው እንግዲህ ያን ያለውን ሰው ይቀበለው ወይም አይቀበለው የራሱ ደግሞ ለብቻው ራሱን የቻለ ነገር ነው። ነገር ግን ይህ ሰው ወይም ያቺ ሴት ያየችውን ነገር በእርሱ አይምሮ ውስጥ ያሉትን ነገሮች በሙሉ ለሌላ ሰው ሸር ለማድረግ ያ ሰው በሚረዳው ቋንቋ ለማስረዳት ትሞክራለች። ያ ሰው ይረዳው ወይራ የሰራ ይረዳው ይቀበለው ወይም አይቀበለው እራሱን የቻለ ነገር ነው። ነገር ግን አብዛኛዎቻችን አንድ ሰው የሆነ ነገር ከአይምሮ ውስጥ ያፈልቃል በእርሱ እይታ ውስጥ ያለው ማለት ነው። እንደሚታወቀው እያንዳንዱ ሰው የራሱ ዓለም አለው። እንደሚታወቀው በዚህ ዓለም ውስጥ ሁለት አይነት ዓለም አለ ማለት ነው። የእያንዳንዳችን የራሳችን የግል ዓለም አለን። እኛ የምናይበት መነጽር ማንም ሰው ሊያውቅ አይችልም፣ ሊረዳውም አይችልም። ይህም አንዱ ራሱ በአይሁድ ሕግና ስርዓት መሰረት ፈጣሪ ከፈጠራቸው ፍጥረታት መካከል ሰው ራሱ እጹብ ድንቅ ነው ይልና አንድ ሰው የሚያስበውን ጥሩም ሆነ መጥፎ አጠገቡ ያለው ሰው እንኳን ሊያውቅና ሊረዳ አይችልም ይላል። እንደዚያ ያ ሰው የሚያስበውን ሌላው ሰው የሚያውቅና የሚረዳ ቢሆን ኑሮ ለእኛ ለሰው ልጆች በጣም ከባድ ነበር አብረን ለመኖር ማለት ነው። ምክንያቱም አንዳንድ ሰው የሚያስበው አብዛኛው ሰው የሚያጥፈው በመጥፎ ነገር ስለሆነ ያኛው ደግሞ መጥፎ ነገር ሲታሰብበት ስለሚያውቅ ጉዳት ያደርስበታል ማለት ነው። በዚህ ምክንያት የዓለም ፈጣሪ እነዚህ ነገሮች ሁሉ አንዳችን የምናስበውን ሀሳብ ካላወጣ ነው በስተቀር በአእምሯችን ውስጥ ስለሚኖር ሌላ ሰው ሊያውቅና ሊረዳ አይችልም ማለት ነው። ስለዚህ ሌላ ሰው እንዲያውቅና እንዲረዳ ለማድረግ ደግሞ ከዚህ ውስጥ ከአእምሮ ውስጥ ያሰብነውና በእኛ እይታ ዓለም ውስጥ ያሉትን ነገሮች ወደ ሁለተኛው ዓለም ላሉ ሼር ለማድረግ በጽሑፍና በድምፅ ወይም በቃል ለዚያ ለሁለተኛ ክፍል ሰው ለማስረዳት እንሞክራለን ማለት ነው። በዚህ ጊዜ ያ ሰው እኔ ያልኩት ነገር በእርሱ እይታም ጥሩ መስሎ ከታየው እኔ ያልኩትን ነገር ይቀበላል ማለት ነው። ልክ በዓለማችን ሁሉም ነገሮች እንደዚህ ነው። ሕግም ሲወጣ እንደዚህ ነው። ሃይማኖትም ሲመሰረት እንደዚህ ነው። ያለን በሙሉ ወግና ባህል ሲመሰረትም በዚህ አይነት መንገድ ነው። አንድ ሰው ፕሮፖዛል በሉት እንግዲህ፣ አሁን ለምሳሌ ፕሮፖዛል የሚያዘጋጁ ሰዎች አሉ። ለተለያዩ ነገሮች፣ ለስራ፣ ለተለያዩ መስሪያ ቤቶች፣ ለግለሰብ፣ ለተለያዩ ነገሮች አሉ አጀንዳ የሚያወጡ የሚቀርጹ። ያን ሰው የሚያቀርጸው ደግሞ በራሱ አይምሮ እይታ ብቻ ማለት ነው። በራሱ እይታ ያሰበውን ሀሳብ ወደ ሌሎች ሰዎች ሸር ለማድረግ ወይ ጽፈዋል ወይም በቃል ይዘረዝርና እነዚያ ሰዎች እንዲረዱት ታላቅ ጥረት ያደርጋ ማለት ነው። ስለዚህ በዚህ አይነት መንገድ ያ አንድ ግለሰብ ያየውን እይታ ይህ ነገር ቢሆን እንደዚህ ጥሩ ነው ብሎ ያን ወይም ይህ ነገር እንደዚህ መሆን አለበት ይህ ነው እውነቱ ብሎ ያን ያስባል ማለት ነው። ያን ካሰበ በኋላ ሌላ ሰው ያን ነገር ያሰበውን ሀሳብ ሸር ያደርገዋል ማለት ነው። እንዳልኩት ወይ በጽሁፍ ወይ በንግግር ወይም በቃል ወዘተ። ከዚያ በኋላ ያ ሰው ከተስማመው ለእሱ
መስሎ ከታየው ይቀበላል ማለት ነው። ከዛ ደግሞ ያ የተቀበለው ደግሞ ለሌላ ሰው ያስተላልፋል፣ ያኛው ደግሞ ለዚያ ያስተላልፋል። በዚህ አይነት ሰዎች እየበዙ እየበዙ ይሆናል። ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከሶስት ወደ አራት፣ ከአራት ወደ አምስት ወዘተ እያለ እያደገ ሄዳል ማለት ነው። ስለዚህ በዚህ አይነት መንገድ ነው እንግዲህ የተመሰረተ። እነዚህ በሙሉ ባህል፣ ወግ፣ ልማድ ወይም የልብ ስሜት ይባላል ማለት ነው። ስለዚህ ይህንን ሰው አንድ ሰው የፈለሰፈው እንግዲህ የራሱ የፈለሰፈበት የራሱ የሆነ እይታ አለው። ያን እይታውን ነው እንግዲህ እኛ እውነት ነው ብለን የምንቀበለው ማለት ነው። ነገር ግን ያ ሰው የፈለሰፈው ነገር በራሱ አእምሮና እይታ መሆኑን ብንረዳና ብናውቅ ኑሮ በዚያ ሰው እይታ ዓለም ውስጥ አንሄድም ነበር ማለት ነው። ስለዚህም ማለት ነው ለምሳሌ ፋሽን ይባላል። ብዙ ጊዜ አይታችሁ እንደሆነ አንዳንድ ሰዎች የተቀደደ ጂንስ ወይም የተለያዩ አሉ። በአብዛኛው ጂንስ ነው ያው እኔም ስለማውቀው ማለት ነው። ያንን በሱቅ ይሸጣል ማለት ነው። ያንን ገዝተው ያደርጉታል። አንዳንዶቹ ደግሞ ይህን ፋሽን ማወቅ መሆኑን የማያውቁ ደግሞ ምናልባት አይጥ አስቸግሮት ነው በማለት ወጥመድ እንኳን እየገዙ የሚሰጡ ሰዎች እንዳሉ አውቃለሁ። ሌሎች ደግሞ ይሄ ልጅ ልብሱ ተቀዶበት ነው እና በማለት ከጅንሱ ጋር የሚመሳሰል ልብስ የተቀደደ ልብስ ይሰጡትና ይህን ሄዶ ከሲንጀር መኪና ሰፊዶ ያን የተቀደደውን እንዲያስለጥፈው አድርገው የሚሰጡም እንዳሉ አውቃለሁ ማለት ነው። ነገር ግን እነዚህ ሰዎች ዋና ፋሽን እና በጣም ጥሩ ነገር መሆኑን ሊረዱ አይችሉም። የሚረዳው እሱ ነው። እሱ ደግሞ ያን የሚያደርገው ሰዎች ሲያረጉ አይቶ ነው። ሲያረጉ ስላየ ያን ኮፒ ያደርጋል ማለት ነው። ስለዚህ ሰው ማለት ምንድን ነው የሚሄደው በእርሱ አይምሮና አስተሳሰብ ሳይሆን ያ ሰው ይህ የተቀደደ ልብስ የሚለብስ ሰው ትክክለኛና እውነተኛ ጥሩ ሰው ወይም አራዳ ነው የሚል ፍልስፍና ስላስቀመጠበትና ያን የተቀደደ ልብስ የለበሰው ያዘጋጀው ይህንን አጀንዳ ቀርጾ ነው። ይህ የሚለብስ ሰው ደግሞ የዚያንን አጀንዳ ወይም የተቀደደ ልብስ ሰፊ የፈለሰፈውን ፍልስፍና ባለማወቅና ባለመረዳት የተቀደደ ልብስ ሄዶ ከሱቅ ገዝቶ ይለብሳል ማለት ነው። ነገር ግን ያንን የተቀደደ ጂንስ ዲዛይን አድርጎ ያወጣውን ሰው ታሪክ ቢመለከትና በዝርዝር ቢጠይቅና ቢመረምር ኑሮ ሌላ አዲስ ነገር ይከሰትለት ነበር። እንደሚታወቀው በታሪካችን ውስጥ ይህንን የተቀደደ ሱሪ ዲዛይን ያደረገው ሰው ሆምለስ ወይም ጎዳና ተዳዳሪ ሰው እንደነበረ ታሪክ ነግረናል። ይህ ጎዳና ተዳዳሪ የነበረ ሰው የሚለብሰው ልብስ የለም፣ ሱሪውም በሙሉ የተቀዳደደ ነበር እና በዚያ ውስጥ ራሱ ብርድ ሁሉ እየገባ ይለብሰው ነበር፣ ይበርደው ነበር። በዚህ ምክንያት ከቀናት ጊዜ በኋላ እንደሚታወቀው የሰው ልጅ አንዴ ታች አንዴ ላይ ነው፣ ዓለም በሙሉ ትሽከረክራለች። ሁላችን በዚህ ውስጥ እናልፋለን። አንዴ ድሃ፣ አንዴ ሀብታም፣ አንዴ ስናገኝ፣ አንዴ ስንደሰት፣ አንዴ ስናጣ፣ በዚህ አይነት ሰርክል ውስጥ ነው የምናልፈው። ስለዚህ ከዚህ ከጊዜ በኋላ ይህ ሰው እነዚህ ነገሮች ሁሉ አለፉና ስራ ያዘ፣ ተማረ። ከዚያ በኋላ የሆነ ፍልስፍና ይፈለስፋ። ይህን ፍልስፍና ታዲያ ይህን ታሪክን እንዴት ነው የማስታውሰው? ይህንን በጎዳና ስኖር የነበረው ህይወት በምን ነው? የተቀደደ ልብስ እንዴት አድርጌ ነው የማስታውሰው? አሁን ያን የተቀደደ ልብስ ልለብስ አልችልም። አሁን የሞቀ ህይወት ነው ያለው። ስለዚህ ያንን የተቀደደ ልብስ ደግሞ ሌሎች ሰዎች ደግሞ በሙሉ የኔን የጎዳና ተዳዳሪነት ህይወት እንዲያውቁና እንዲረዱ ምን ማድረግ አለብኝ? በማለት ያንን የተቀደደ ሱሪ
ዲዛይን ያረጋና እያንዳንዱን ሙራን ሁሉ የተማረ ሰው ሁሉ እንዲለብስ አደረጋቸው ማለት ነው። ይህ ማለት ነው ባጭሩ ደና ህይወት ውስጥ ያሉትና በቂ የተደላደረ ኑሮ ያሉትን ሰዎች በሙሉ ወደ ጎዳና ተዳዳሪነት መለሳቸው ማለት ነው። በተዘዋዋሪ እሱ ጎዳና ሲት በተዳዳሪነትን ማለት በጎዳና ሲያድር የነበረው ሲበር የነበረው ልብስ አሁን ዲዛይን አድርጎ ሁሉም አዋቂ ወይም አራዳነን የሚሉትን በሙሉ አስለበሳቸው ማለት ነው። ባጭር ቋንቋ ሁሉንም ወደ ጎዳና ተዳዳሪነት መለሳቸው ማለት ነው። ነገር ግን ይህንን ነገር ሁሉ ሰዎች ቢያውቁና ቢረዱ ኑሮ የተቀደደ ልብስ ለብሰው ጎዳና አይወጡ ነበር ማለት ነው። ይህ ሁሉ ባህል ይባላል። እንደዚህም አለ ደግሞ ለምሳሌ በአሜሪካን ሀገር ሱሪያቸውን ዝቅ አድርገው የሚለብሱ አሉ፣ ያለ ቀበቶ ማለት ነው። እና ይህን ደግሞ በመከተል ደግሞ ሌሎች ደግሞ ይህን ኮፒ አድርገው የሚለብሱ ሰዎች አሉ፣ በተለይ ወጣቶች ማለት ነው። ነገር ግን እነዚህ ዝቅ አድርገው ሲለብሱ የነበሩት ሰዎች አሁን ወደ ፋሽንነት የተቀየረው እነዚህ ሰዎች እንደሚታወቀው በእስር ቤት ውስጥ ቀበቶ አይፈቀድም። አንድ ታሳሪ ቀበቶ አይፈቀድለትም። ያለ ቀበቶ ነው እስር ቤት የሚገባው። ዋና ምክንያቱም ሲገልጹ የፖሊስ መኮንኖች ምናልባት ያ ቀበቶ ከእርሱ ጋር ካለ ከዚያ ከታሳሪ ሰው ጋር ካለ ምናልባት አንድ ቀን ሲበረሳጭና ተስፋ ሲቆርጥ ራሱን በራሱ በዚያ ቀበቶ አንገቱን እንዳያንቅ ብለው ለዚያ ሰውዬ ለዚያው ለተሳሪው ሕይወት እንዲጠበቅ በማድረግ እንደሆነ የፖሊስ መኮንኖች በዝርዝር ይናገራሉ ማለት ነው። ከአንዱ ምክንያት እንግዲህ ሌላ ምክንያት ሊሆን ይችላል። ስለዚህ ያንን በእስር ቤት የነበረ ሰው ይህን ዲዛይን አድርገው እንደዚህ ዝቅ አድርጎ ልብስን የኋላ መቀመጫን ሁሉም ሰው እንዲያይ አድርጎ ዲዛይን አድርጎ መስራት እና ወይም እንዲለበስ ያደረጉት ሁሉም ሰው አራዳ ነኝ ወይም አዋቂ ነኝ ወይም ፋሽን ተከታይ ነኝ የሚለውን ሰው በሙሉ ወደ እስር ቤት በቁም እያለ አስገቡት ማለት ነው። ባጭሩ ማለት ነው እያንዳንዱ ሰው ሱሪውን ዝቅ አድርጎ የሚለብስ ወጣት በሙሉ የቁም እስረኛ ነው ማለት ነው። ምክንያቱም እነዚህ ባህሎች ሁሉ የመጡት ከነዚያ ከተሳሪዎች ሰዎች ጋር እቀበቶታቸው ስለተወሰደባቸውና ሌላ አማራጭ ስለሌላቸው ሱሪያቸው ማጥበቅ ስለማይችሉ ስለሚወርድባቸው ነው። እነሱ በግፍ እንደዚህ አድርጎ ያደረጉትን ነገር እኛ ደግሞ ምሁራን ወይም አዋቂ ነን ወይም ወጣት በጣም አራዳ ነን የምንል ሰዎች ደግሞ የእነሱን ባህል ኮፒ አድርገን እናደርጋለን ማለት ነው። ይህ ደግሞ ትልቅ ሞኝነት ነው። ምክንያቱም እያንዳንዱን ነገር የመጣበትን ነገር ስናውቅ ግን ዋው ምን አይነት ሞኝ ነኝ የሚለውን ነገር እንድናውቅና እንድንረዳገና ማለት ነው። ስለዚህ እነዚህ ባህሎች፣ ወግ፣ ልምዶች ሁሉ በእነዚህ አይነት መንገድ የመጡት ማለት ነው። ስለዚህ እያንዳንዱ ነገር ይህ ባህል የምናደርገው ከየት መጣ፣ ማንስ መሰረተው፣ በምንስ ምክንያት ነው ይህን የምናደርገው ብለን ስንጠይቅ እጅ በጣም የሚገርም ነገር እናገኛለን ማለት ነው። ይህ በሃይማኖትም አለ በሁሉም ደረጃ አለ ማለት ነው። እያንዳንዱ የምናደርጋቸውን ነገሮች ሁሉ መሰረቶቹ ከየት እንደመጡና በምን ምክንያት እንደመጡ ይህንን ያመጣው ሰው ማን እንደሆነ ስናውቅና ስንረዳ እጅግ በጣም የተለያዩ ነገሮችን ልናውቅና ልንረዳ እንችላለን ማለት ነው። ስለዚህ በማናውቀውና ባልገባን ነገር ይህ ነገር እውነት ነው በማለት ያን ነገር ባህሌ ነው፣ ወጌ ነው፣ ልምዴ ነው፣ አያቶች ሲያደርጉ ነበሩ፣ ቅድመ አያቶች ሲያደርጉ ነበሩ እያል በማይገባን ነገር ስንሟገት እንውላለን ማለት ነው። ስለዚህ ይህን ሁሉ እያንዳንዱ ሰው ማወቅና መጠየቅ አለበት ማለት ነው። ስለዚህ አንድ ሰው ይህ ባህሌ ነው ሲል ይህ ባህሌ ነው የሚለው ከየት መጣ፣ ማንስ አመጣው፣
እንዴት መጣ? ለምንስ እኔስ ለምን ይሄን ማድረገው? ዋና ምክንያትስ ምንድነው? የሚለውን ወደኋላ ከመጀመረው ጀምሮ ሲመረምርና ሲጠይቅ እጅ በጣም የሚገርም ድንቅ ታሪክ ያገኘ ማለት ነው። ስለዚህ ሁሉ መመርመርና ማወቅ እያንዳንዳችን ኃላፊነት አለብን ማለት ነው። ይህ ብቻ አይደለም፣ እኛ ያን ነገር እውነት ነው ብለን የምንለው ነገር በኋላ ደግሞ ለልጆቻችንም ማስተላለፍ ግዴታ ይኖርብናል ማለት ነው። እንደሚታወቀው ወላጅ ልጁን አይዋሽም። ልጁን ስለማይዋሽ አባት ለልጁ ውሸት ማስተማር አይችልም ማለት ነው። ስለዚህ ሁሉ ማወቅና ማረዳት አለብን ማለት ነው። በሚቀጥለው ትምህርታችን ስለ ቲያትር፣ ስለ ፊልም፣ እነዚህ ሁሉ ባህልና ወጎች ደግሞ በሚቀጥለው ትምህርታችን እንማራለን ማለት ነው። እነዚህ በሙሉ ከባህል ከወግ ነው የመጡት ማለት ነው። ስለዚህ ወደፊትም በዚህ ባህልና ወግ ጉዳይ በጣም ብዙ ትምህርቶች ስላሉ እንቀጥላለን ማለት ነው። የዛሬው ትምህርታችን ግን ከዚህ ላይ ያበቃል። ስላዳመጣችሁኝ አመሰግናለሁ። ባሩክ አዶናይ ለዓለም አሜን ወአሜን።